يمن سماوم يتملكتن يالنوم قداي الجيك زغناينو بزيه بينيا زمن من يالا ينو من يال سمانو صال يسوليج تزقزقو سي قدل بچاساي هون تزقزقو سي ساك ألم سمتن تملكتنال يسوليج برينغاي توغرو سي موتس ايتن الفنال بغجرا يتارد بغرادي سي كلام بينيا هاگر ايتن አሳልፈናል የዱር አራዊት ይመስል በቀስት እየታደነ ህይወቱ ሲያልፍም ወይ ህግ አለያም ጸሎት እንኳን አላደነንም ዛሬ ደግሞ በአዲስ አበባ አቃቂ ቃልቲ ክፍለ ከተማ ልዩ ስሙ 03 ቀበሌ መጋላ ሰፈር ከሚባል አከባቢ ለመስማትም ለመመልከትም የሚዘገንን ነገር እንዲሆነ ሚስት የባለቤቷን ብልት ቆርጣ በፖሊስ ቁጥጥር ስር ስትውል ባል ሆስፒታል ተገኝቷል የሚል ጥቆማ ሰማው ወደ ፖሊስ ደወልኩ ወንጀሉን አረጋገጥኩ ለተጨማሪ ማብራሪያ ወደ አቃቂ ፖሊስ ጣቢያ እያመራው ነው እህል ውሃ ያገናኛቸው ሶስት ጉልቻ ያቆራኛቸው አባወራና ማወራ በአቃቂ ቃልቲ ክፍለ ከተማ ልዩ ስሙ አቃቂ ወረዳ 3 መጋላ ሰፈር ለአመታት በአንድ ጎጆ ተጠልለው ይኖራሉ በጋራ ያፈሯቸው ልጆች ባይኖሩም አልፎ አልፎ በሚከሰት አለመግባባት ጭምር አብሮ ይኖራሉ በዚህ መሃል አባወራ ይተበቀበት የነበረውን የቤት ኪራይ ባግባቡ ወሩን ጠብቆ መክፈል አለመቻሉ ለህዳር 15 ቀን 2013 ዓመተ ምህረት የጠመነሻ ምክንያት ሆነ ጠቡ ሙከሮ ጉልበት አማራጭ ሆነ የሚሉት በአዲስ አበባ ፖሊስ ኮሚሽን ያቃቂ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አወል የሱፍ የሆነውን እንዲያስረዳሉ ቀኑ 15 ነው ከምሽቱ 4 ሰዓት አካባቢ ነው ቦታው አቃቂ ቃልቲ ክፍለ ከተማ ወረዳ 3 አካባቢ ልዩ ቦታው መጋላ ሰፈር ኦርት ትምርት ቤት ተብሎ ከሚጠራው አካባቢ ነው የግል ተበዳይ ከባለቤቱ ጋር አንድ ቤት ውስጥ ተከራይተው የሚኖሩ ሲሆን ማታ ቤት ውስጥ ይያሉ ቡና ያፈላች ይያለ እሱ ለ8 ቀን ያህል ስራ ቆይቶ የመጣ በመሆኑ ሲሆን የቤት ኪራይ ሰርተህ መጣ ሆይ ስትለው አይ አላገኘሁም አልሰራሁም አላት ብሎ አልጋ ላይ ተኝቶ ይያለ ቡና ጠጣላችሁ አልጠጣም ደክሞኛል ብሎ ተኛ ከዛ ለምን ቡና ጠጣም ብላስ በመታነግረው ሰዓት ጸጉሯን ይዞ ሲጎትታት እሷም የለበሰውን አንሶላ ይዛ ብልቱን ወደ ታች ተስበው ከላይ ከዚህ ከሆዱ በኩል ያለው ቆዳው የብልቱ ቆዳ ተገሽጥጦ ወይም ተቆርጦ ወደ ታች ይወረደና ቁስለት የፈጠረበት በመሆኑ በሚል ነው ወደኛ የቀረበው የግል ተበዳይም ወደ ጥሩንሽ ሆስፒታል ተህክምና እየተደረገ ያለ በመሆኑና ምርመራ መዝገቡን በሰውና በሰነድ ማስረጃ በማጣራት ላይ እንገኛለን ደስታውንም ሀዘኑንም አብራው የተካፈለችው የተጎጂ ባለቤት የዛሬዋ ተጠርጣሪ እንዴት እናገራለች አቤት ውስጥ የቤት ክራይ ከፍለልኝ እኔው ነኝ የምከፍለው ከስንት አመት ጀምሮ እሱም ብዬ ስቀይ ነበርአለ አሁን የቤት ክራይ ደረሰ እኔ ነው እንጂ እሱን አይጠይቁት ስንት ጊዜ ነው ከሰሰሽ እኔ ደግሞ የሰው ቤት ሽሮ ነው የምቆለው በፊት መንገድ ነበርም ሰራው ሴፍትኔት ውስጥ ስሰራ ደሞዝ ነበረኝ ከፍላለሁ አሁን ስራዬ ቆሟል ሻወርም እሰራለሁ እሱም 6 ወር ሞላው ከቆመ በቃ አንቺ ስራለሽ ደሞዝተኛ ነሽ እኔ ከየት አምጥቼ ነው የምከፍለው ይለኛል ስንት ጊዜ ተለያይተን ሽማግሌ እያመጣ ተመልሰን እንታረቃለን ወድጄ አይደለም እንደዚህ ያደረኩት የቤት ኪራያችን በልደታ ነው ያለፈው ልደታ ማለት ነው የቤት ኪራይ አልፏል እዛ ያለው 14000 ብር ነው ያገኘሁት በዚህ ብር ሲለበትም በዚያ ጊዜ ተለያይተን ነበር ሴፍትኔት ማለቴ ነው ስመዘገብ በሶስት ቤት ሰብ ነው የተመዘገብኩት እሱ ስለሌለ ለስምንት ቀን ከቤት ውጪ የነበረው አባወራ የት ነበር የሚተዳደረበት ስራውስ ምን ይሆን ደግሞስ እስከዚህ የሚያደርስ የጸባቸው መነሻስ ምንድነው ዋና ሳጅን አወል የሱፍ ይመልሳሉ የግል ተበዳይ የሚኖረው ተከራይቱ እንደመሆኑ መጠን የተለያዩ ስራዎችን የቀን ስራዎችን ይሰራል የተለያዩ የጭቃ የቤት መምረግ ስራዎችን ይሰራልና እነዛን ስራዎችን ለመስራት ትንሽ ራቅ ብሎ ስለሚሄድ እዛ ሂዶ ስራ 8 ቀን ያህል ሂዶ ነው የሚሰራውና ለሱ ሄድኩ ያላት ስራ ቦታ ሄድኩ ብሎ ነው ለባለቤቱ የነገራት እሷ ግን ሳመዱ ሲመጣ የቤት ኪራይ ይዟል መጣ ለምን ይዟል አልመጣም ስትለው እህቴ ቤት ነው የቆየሁት የሚል ምላሽ ነው የሰጣት እሷ የምታስበው መጀመሪያ ስራ እንደወጣ ነበር 8 ቀን ያህል ስራ ሰርቶ እንደተመለሰ ነበር የምታስበው
ነገር ግን እሱ እህቴ ቤት ነው ቆይቼ ተመለስኩት በሚል ነው ያው የቤት ክራይ ጉዳይ ነው ያጣላቸው የቤት ክራይ አንድ ወር ከፍለው የሁለተኛ ወር እየመጣ ነው አልተከፈለም አንድ ወር አልፏቸው ሁለተኛ ወር እየመጣ ስለሆነ ለምን የቤት ክራይ አከፍልም 8 ቀን ያህል እኔ ጋር ቤት አልነበርክም በሚል ነው ጸብ መነሻው የመጣው ማለት እና ቡና ጠጣ ስትለው ደግሞ አይደክሙኛል ቡና አልጠጣም ብሎ አልጋ ላይ ተኛ ለምን አጠጣም ብላ ስታናገረው ጸጉራን ይዞ ሲጎትታትና ለይመታ ሲሞክር እሷ ደግሞ በልብስ ላይ አድርጋ ያው ብልቱን ነው ያዘችው ወደ ታች ነው ይጎተተችው በዛ ምክንያት ነው የጸቡ መነሻም ችግሩም የተፈጠረው በዚህ ሁኔታ ነው ከፖሊስም በላይ የሆነውን ከሚስትየው ለመስማት ፈለኩኝ በተሰበረ ልብ እንዲህ አሉኝ አሁን እስር ቤት ነው ያለሁት ምን አደርጋለሁ በጣም ነው የሚሰማኝ ሴቶኝ የራሴን ችዬ ያለው የቱለሽ መጣሽ አለኝ የቷልሽ ለምን ትለኛለክ መቼም የቤት ኪራይ እንደደረሰብን ታውቃለ እህል አመጣለሁ ብለህ አንድ ሳምንት ቆይተ መጣ አልኩት አንድ ሸርሙጣ ሸርሙጥነት ነው ውለሽ የመጣሽ አለኝ እኔ ምን ሸርሙጣለሁ የልጅናት ነኝ አልኩት እንደዛ ስለው ዘሎ ጸጉሬን ያዘኝ ጆሬንም ነከሰኝ እኔም የሞት ሞቴን በልቱን ያስኩትና መሳብ ጀመርኩ እየጮኩኝ ስለነበር ጎረቤቶች መጥተው አገላገሉ ጎረቤቶች ሲመጡ ሊቆጡት ሲሞክሩ ደም እየደማ ነው እኔ ተበላሽቻለሁ እያለ ብልቱን በጨርቅ ሸፈነ በጣም ስላመመው የሆነውን ነገራቸው አምቡላንስ ጠርተው ሐኪም ቤት ወሰዱት መታከሚያ ብር ሲጠይቀኝ እጄ ላይ ያለው 100 ብር ሰጥቶት ተናድጄ ስለነበር የሆነውን አላወቅኩ በጣም አዝኛለሁ ለዋና ሳጅን ተከታዩን ጥያቄ አቀረብኩ እነዚህ ጥንዶች በየትኛው እድሜ ደረጃ ላይ የሚገኙ ይሆን የግል ተበዳይ እድሜው 40 አመቱ ነው ተከሳሽ ደግሞ 38 አመቴ ነው ብለው ነው ቃል የሰጡት እኔ ጋር እሳቸው የሚኖሩት አንድ ቤት ይሁን እንጂ ሁሉም ሰርተው ነው የሚገቡት የግል ተበዳይም የቀን ስራ የተገኘውን እንደዛ አንዳንድ ዝቅተኞች ስራዎችን ሹሮ መልቀም ወይም መቁላት እንደዚህ አይነት ስራዎችን እዛ አካባቢ ላይ ያለው በሚኖ ተከረተ በሚኖ አካባቢ የሚገኘውን ስራ ይሰራሉ የግል ተከሳሽም ማለት ስለዚህ የሚኖሩት ሁለቱም የቀን ስራ ሰርተው ነው ማለት ያው ከዚህ በፊት ያለው ከአከራዩም ስንጠይቃት ከዚህ በፊትም እሱ እየጠጣ እንደሚመጣ በተለይ አከራያቸው እየጠጣ እንደሚመጣና ሰክሮ ቤት መጥቶ እንደዚህ አይነት ረብሻ እንደነበረ ባለቤቱን እንደሚያስቸግራት ከአካባቢው ተከራዮችና ተከራይተው ከሚኖሩ ሰዎች ጥቆማ ሰጥተውናል። የዛን ቀን እለት ግን መጥቶ እንደዚህ ስለሚጮክ ስለሚረብሽ እንደዚህ አይነት ጉዳት ተፈጥሮበታል መሰላቸው። ጠጥቶ እንደ በተማሳይ መንገድ የረበሸ እንደዚህ ባለቤቱን የደበደባት ነበር ጎረቤቶች የነገሩን ነገር ማለት ከዛ በኋላ ነው ገብተው ሲያረጋግጡ የዚህ አይነት ጉዳት ደርሶበት እንደነበረና እነሱም ይዘው ወደ ሆስፒታል ወስደው ህክምና እርዳታ እንዳገኘ ያደረጉት በዚህ ምክንያት ነው። የቤት ክራይ የሚከፍሉት በወር 600 ብር ነው የሚከፍሉት የቤት ክራይ። እና አከራዩም ስትናገር በተደጋጋሚ ጊዜ የቀን ስራ ስለሚሰሩ የቀን ስራ እየሰሩ ስለሚተዳደሩ በየጊዜው ወቅቱን ወይም ወሩን ጠብቀው የማይከፍሉ መሆኑን እና ዝቅተኛ ገቢ የሚያስገቡ በመሆኑ እሷም የተገኘውን ስራ ሰርታ ነው ኑሯቸውን የሚመሩት እሱም እንደዚህ በተመሳሳይ መንገድ አካባቢው ላይ ያለውን ስራዎችን ሰርቶ ነው ኑሯቸውን ወይም ህይወታቸውን የሚያስተዳድሩት ማለት ነው። የአሁኗ ተጠርጣሪ እማወራ የነበረውን የመከራ ጊዜ እንዲያስረዳሉ አሁን ከታረቅም በኋላ የእሱም ስራ ትንሽ ነው ይሰራል ግን ብዙም አይደለም ሲጋራ የሚገዛበት የለኝም የምጠጣበት የለኝም ስጭኝ ይለኛል ሲጋራ ያጨሳል አረቄ ይጠጣ ነው በቃ ከዛ በኋላ ይረብሸኛል እሺ ብሎ አይቀመጥም። ስንት ጊዜ ለፖሊስ አመልክቼ እንመክርልሻለን ብለውኛል። የሆነ ሆኖ ጎረቤት ባልን ለህክምና ሚስትን ለፖሊስ እንዴት አሳልፎ ሰጠ? ክሱንስ ማን አቀረበ? ያው የመጀመሪያ አካባቢ የደረሰው አከራዩዋ ነች። አከራዩዋ ጮኸት ሰማች። ያው በተመሳሳይ ቅድም እንደነገርኩ እንትን ረብሾ አልወጣለት ወይም እየደበደባት ነው በሚል ነው በር ከፍተው የገቡት። እዛ ገብተው ግን ሲያረጋግጡ ደም እየደመው ሲያዩ ወደ ጤና ጣቢያ ነው የወሰዷቸው። ጤና ጣቢያ ወስደዋቸው የመጀመሪያ ደረጃ ህክምና እርዳታ ከተደረገ በኋላ ወደ ጥሮንሽ ሆስፒታል ሪፈር እየተባለ ለእኛ በመረጃ ስልክ ደውለው እንደዚህ አይነት ጉዳት ደርሷል ተነገረን። እኛ ከጤና ጣቢያ ወደ ጥሮንሽ ሆስፒታልን እዛው ሆስፒታል ነው ቃላቸውን የተቀበልኳቸው። እዛው ሆስፒታል ያለውን ነገር አስረዱን።
ከዛ ያለው በጣም የመጀመሪያው ቀን ትንሽ መጠጥ መንፈስ ስለነበረ በትክክልም የመናገር ቃሉን የመስጠትም ችግር ነበረባቸው ተበዳይ በሁለተኛው ቀን ነው ህክምና ከተደረገላቸው በኋላ የነበረው ሁኔታ ሰፋ ባለ መንገድ የደረሰባቸውን ጉዳት ጭምር ያስረዱት በወንጀል በተፈጸመ በሁለተኛው ቀን በ16 ማለት የዛን ቀን ነው በዝርዝር ቃላቸው ነው የሰጡት። ጦር ከፈታው ወሬ የፈታው እንዲሉ በከተማው ሚስት የባሏን ብልት በቢላ ቆርጣ ጣለች ነበር ሲባል ነው። ጦር ከፈታው ወሬ የፈታው እንዲሉ በከተማው ሚስት የባሏን ብልት በቢላ ቆርጣ ጣለች ነበር ሲባል ነበረው። ፖሊስ ደግሞ ቢላ ላስነካችም ይላል። ትክክለኛ የሆነውስ ምንድነው? ትክክል መጀመሪያ ላይ የግል ተበዳይ ሆስፒታል ተኝቶ ያለ ተቆረጥኩኝ ያለው በቢላ ነው። በቢላ ቆረጠችኝ ብሎ ነው መጀመሪያም ጉዳት ደርሶበት እንደገባ የተናገረው ይሄን ነበር። በቢላ ቆረጠችኝ ነው የሚለው። ሆስፒታልም እያለ ለኛ መጀመሪያ ላይ ስናናገረው ህክምና እየተደረገለት እያለ ለሚያክሙትም ሐኪሞችም ሆነ ለኛም በቢላ ነው የቆረጠችኝ የሚል ሐሳብ ነበር ለኛ የተናገረው። ነገር ግን እሷንም መጀመሪያ እዚህ ስትመጣ እኔ በጀዬ ወደ ታች ነው የጎተትኩት፣ አጥብቄ በጀዬ ወደ ታች ነው የጎተትኩት የሚል ቃል ሰጡ ተከሳሽ። ተበዳይ ደግሞ በሁለተኛው ቀን ተረጋግቶ ከመጠን መንፈስም ወጥቶ ከስሜትም ወጥቶ ህክምና ከተደረገለት በኋላ ሲናገር አይ እኔ በሰዓቱ ተናድጄ ነበረ፣ ደም ስለደማኝ በጣም ስለተጎዳሁም እንደዚህ እንደስ አደረገች ብዬ ተኝቼም ስለነበረ በቢላዋ ነው የቆረጠችኝ ያልኩትኝ እንጂ የያዘች በእጇ ነው በእጇ ይዛ ነው ጎትታ እንደዚህ ያደረገችኝ እንጂ ቢላዋ አላረፈብኝ ይላል። በተጨማሪ ሌላ ሰውነቱ አካል ላይ ምንም አይነት ጭረትም ሆነ ቁስለት የለውም። እዛው ብልቱ አካባቢ ላይ ተይዞ ወደ ታች እንደተጎተተ ነው። ወይም ሌላ ስለታማመ ነገር ብትጠቀም ኑሮ ያንን አካባቢ ብቻ ሳይሆን ሌሎች ሰውነቶች ላይ የመቁሰልና ሌላም የመጫጫ አይነት ሁኔታ ይፈጠር ነበረ። ያ አልተፈጠረም። ስለዚህ እሱም እንዳረጋገጠው ተበዳይ እንዳረጋገጠውም ተጠርጣሪም እንዳረጋገጠው በእጅ ተይዞ የተጎተተ መሆኑና ቆዳው የተሰነጠቀ መሆኑን ነው እኛ እስካሁን በምርመራችን ያረጋገጥነው። መጀመሪያ ግን በቢላ የተባለ ያ ወሬ መጀመሪያ ስለተወራ አብዛኛው አካባቢ ያለው ማህበረሰብ ይህን ስለያዘ ሰውየውም አሁን ተረጋግቶ ወደ ሰላማቸው እንደሚመለሱና ያለውን ነገር እየተነጋገሩ ያለ መሆኑን ነው እስካሁን የደረሰ መረጃ። እስከዚህ በፊት እንደዚህ አይነት ነገር አጋጥሞን አያውቅም። በተመሳሳይ መንገድም የተፈጸመ ወንጀልም አልነበረም የለም። ያው እኔ ማስተላለፍም ፈልገው ነገር ማንኛውም ሰው አብሮ በሚኖርበት ሰዓት ተቻችሎ ተነጋግሮ ተግባብቶ መኖር አለበት። ባልና ሚስት ያው አብረህ በሚኖርበት ጊዜ የሚጎል ነገር ሊኖር ይችላል፣ የማይሟላ ነገር ሊኖር ይችላል። ስራ ሁልጊዜ እንደተለመደው መንገድ ገቢ በተፈለገው መንገድ ላይገኝ ይችላል። ያ ነገር በሚያጋጥም ጊዜ ያው መነጋገር ቢኖር በግልጽ ማውራት ቢኖር እንደዚህ አይነት ነገሮች አይፈጠሩም። ወይንም ከመጠጥ ወይም ከአንዳንድ ሱሶች ነፃ በሆነበት ሰዓት መነጋገርና መወያየት ቢኖር የተሻለ ነው። ሰዎች በማይሆነ እንትን ገቢ ሲያንስ ወይ የሆነ ችግር ሲመጣ እንደዚህ አይነት ነገር ከመፈጠሩ በፊት ቀድሞ መወያየት ቢኖርባቸው የተሻለ ነው የሚል ሀሳብ ነው ያለኝ። አሁን ባለው ደረጃ በእኛ ጣቢያ እያጣራ ነው ያለ ነው። በዚሁ በእኛ ጣቢያ ያሉ ማስረጃዎችን የህክምና ውጤቱ ከመጣ በኋላ አቃቢ ህግ ጋር ተነጋግረን የሚወሰን ሁኔታ ይኖረዋል። ቀጣይ ብዙ ጊዜ እንደዚህ እንደ አቃቂ አካባቢ ብዙ ችግሮች እንደዚህ በባልና ሚስት የሚሆን በቤተሰብ ጉዳይ የሚከሰቱ ጸቦች አብዛኛውን ጊዜ ከገቢያቸው የማነስ ሁኔታ ከሚሰሩበት ስራ በአንዳንድ ነገሮች ያለመሟላት ሁኔታ ሲፈጠር ሰዎች ጸብ ውስጥ ይገባሉ። የዛም የጸብ መነሻ የገቢ የኢኮኖሚ ማነስ፣ የኑሮ ሁኔታ አለመሟላት፣ የኑሮ ውድነትም ሲጨመርበት የቤት ኪራይ፣ አንዳንድ የአስቤዛ ወጪዎች በሚበዙበት ሰዓት እንደዚህ ቤተሰብ ይጣላሉ። እንደዚህ አይነት ወንጀሎች አለመግባባት ይኖራሉ። ያንን ተከትሎ የሚመጡ ወንጀሎች ናቸው በተመሳሳይ መንገድ ማለት ነው። በተጨማሪ ደግሞ እነዚህ የተለያዩ መጠጥ ቤቶች ባልም ሆነ ሚስት አምሽቶ የመንጣት መጠጥ የመጠቀም መጠጥ ሲጠጡ ደግሞ ራስን ያለመቆጣጠር ችግሮች አካባቢው ላይ ብዙ ጊዜ የሚፈጠሩ ወንጀሎች እንደዚህ ተያያዥነት ባላቸው መንገድ ነው። የዚህ ደግሞ ዋናው ትልቁ መንስኤው የኢኮኖሚ ማነስና ሰዎች ሰርተው የሚያገኙት ገቢና የሚኖሩት ኑሮ ሳይመጣጠን የቀረ ሲሆን እነዚህ አይነት ግጭቶች በስፋት የሚስተዋሉ ናቸው። አካባቢው ላይ አቃቂ አካባቢ ብዙ ጊዜ ከነዋሪው ከሌላ ቦታ የሚመጣው
ከተለያዩ ማህበረሰብ ክፍሎች የሚመጡ ሰዎች የሚበዙበት አካባቢ ከመሆኑ አንፃር ብዙ ጊዜ ሰዎች የሚሰሩት የተለያዩ የቀን ስራዎችን የተለያዩ እለታዊ ግብ የሚያስገቡ ስራዎችን የሚሰሩ በመሆኑ በዚህ ሁኔታ ስራዎች በተሟላ ሁኔታ በማይገኙበት ጊዜ እንደዚህ አይነት የኑሮ መቃወስ ሁኔታ በሚያጋጥም ጊዜ ችግሮችና እንደ ተማሳሰብ እንጀሮች የሚፈጠሩበት ሁኔታ ያጋጥማል ማለት ነው። መረጃውን ለመስጠት ለተባበሩን የአቃቂ ፖሊስ ጣቢያ አባሎች በሙሉ አመሰግናለሁ። ክብራን ተከታዮቻችን የዚህን ጉዳይ የፍርዱሎ እየተከታተልን የምናቀርብ ይሆናል። ሰላም ለኢትዮጵያ፣ ሰላም ለአቢሲኒያ፣ ሰላም ለአድዋ ጀግኖች።